ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ ቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን ከባለፈው የቀጠለ የ2014-2015 ዩኒቨርሲቲ መግቢያ ፈተና መልስና ሙሉ ማብራሪያ ክፍል 2 ይዤላችሁ ቀርቤያለሁ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ትምህርቱን አብረን እንከታተል ማለት ነው። ወደ ትምህርታችን question number 21. Which of the following statement is not correct about mineral and ores? A. All ores are minerals. B. All minerals are ores. C. Ores are used to extract metal economically. D. Mineral are what the natural form in which ቫሪስ ሜታል ኤግዚስት ነው የሚለው። ይሄ ግሬድ 12 ዩኒት 5 የተጠየቀ ጥያቄ ነው ማለት ነው። ግሬድ 10ም ዩኒት 4 ላይ በተመሳሳይ አለ። ስለዚህ እዚህ ላይ የተሰጡት ጥያቄ ስለ ኦር ትክክል ስለ ሚነራልና ኦር ትክክል ያልሆነ የትኛው ነው? ኖት ኮሬክት አባውት ኤ ኦል አር ሚነራልስ የሚለን ይሄ ትሩ ነው። ኦል ሚነራልስ አር ኦር የሚለው ግን ፎልስ ነው ማለት ነው። ምክንያቱም ኦርስ ብለን እንጠራቸው ሚነራል ፓርቶች ናቸው። ነገር ግን ለኤክስትራክሽን ኦፍ ሜታል ኦር ነን ሜታል ኢኮኖሚካሊ ሊሆን ይችላል ሬዱስድ ለማድረግ ወይም ኤክስትራክት ለማድረግ ቀላል የሆኑ የሚነራል ታይፖች ኦርስ ብለን እንጠራቸዋለን ማለት ነው። ስለዚህ ሁሉም ሚነራል ኦር መሆን አይችልም፣ ኦርስ መሆን አይችልም። ግን ማንኛውም ኦርስ ሚነራል መሆን ይችላል ማለት ነው። እና መልሳችን ቢ ነው ማለት ነው። ኖት ኮሬክት ለሚለው ማለት ነው። ሌሎቹ ኮሬክት ናቸው። question 22 why is calcium chloride added to sodium chloride in 1:1 ratio in the down cell? down cell ማለት ሶዲየም ሜታልን ኤክስትራክት የምናደርግበት መንገድ ነው። for the manufacture of sodium metal. A. calcium chloride is used to lower the melting temperature of sodium chloride. B. calcium chloride is used as a catalyst. C. calcium chloride is used as an electrolyte. D. calcium chloride is used to lower the density of the mixture ይለናል። ስለዚህ መልሳችን ኤ ነው የሚሆነው። ብዙ ጊዜ ካልሽየም ክሎራይድን ዳውን ሴል ፕሮሰስ ላይ ማለት ነው አድ የምናደርግበት ትልቁ ምክንያት ከፍተኛ ቴምፕሬቸር ላይ ስለሚደርስ ማለት ነው። መልሱን በደንብ ማየት ትችላላችሁ። calcium chloride is added to lower the melting point from what 1080 ኬልቪን ኦር መልቲንግ ፖይንትስ ኦፍ ሶዲየም ክሎራይድ ማለት ነው። ይሄኛው ወደ ምንድን ሬዲዩስ ለማድረግ ነው፣ ወደ 850 ኬልቪን ለመቀነስ ስለዚህ ቴምፕሬቸሩን ምን ያደርግላል? ይቀንስላል። ይሄ የሆነበት ምክንያት ደግሞ ሶስት ምክንያቶች አሉት ማለት አራት ምክንያቶች አሉ። ለምንድን ነው የሚቀነስበት ምክንያት ምንድነው? ኤ እዚህ ላይ የምታዩት at such high temperature የሶዲየም ክሎራይድ መልቲንግ ፖይንት ከፍተኛ ቴምፕሬቸር ስለሆነ it is very difficult to maintain ሶዲየም ሜታልን ሜንቴን ለማድረግ ይከብደናል ማለት ነው። ምክንያቱም ጋዝ ስቴት ስለሚይዝ ማለት ነው። ቢ ሞር ኦቨር ሶዲየም ኢዝ ቮላታይል at the temperature and a parts of what it would vaporize ወደ ቫፐር ወይም ወደ ጋዝ ስቴት ስለሚቀየር ኤሌክትሮላይሱን ለማካሄድ ዲፊካልት ይሆናል ማለት ነው። ሌላ የምናየው ደግሞ ሶዲየም ጌትስ ዲስፕረስድ ኢን ሞልተን ሶዲየም ክሎራይድ to form what metallic fog at high temperature። በእነዚህ ምክንያቶች መሰረት ካልሽየም ክሎራይድን ዳውን ሴል ፕሮሰስ ላይ አድ እናደርጋለን ቴምፕሬቸሩን ሬዲዩስ ለማድረግ ነው ማለት ነው። እና መልሱ ኤ ነው ማለት ነው። 23 which of the following is not a major step in metallurgical process? ሜታለርጂካል ፕሮሰስ ላይ ወይም ሜታለርጂ ብለን እንጠራው by the way ሜትር ነው። ሚነራልን ኤክስትራክት የምናደርግበት አለም ደግሞ ኦርን ኤክስትራክት የምናደርግበት ሜትድ ወይም ቴክኒክ ሜታለርጂ ፕሮሰስ ብለን እንጠራዋለን ማለት ነው። ኤ concentrating the ore. B mining the ore. C extracting the metal and refining. D pre-treatment ነው የሚለን። መልሳችን not major step in metallurgy process የተባለው mining the ore ነው ማለት ነው። ሌሎቹ አሉ concentrating the ore ፈርስት ስቴፕ ነው። extracting the metal and refining ሌላኛው ስቴፓችን ነው። pre-treatmentም እነዚህኞቹ
የኮንሰንትሬቲንግ ሜትዶች ናቸው ማለት ነው። ዲ ላይ ብለን የጠራናቸው እና መልሳችን ቢ ነው ማለት ነው። ኩዌስችን 24 which monomers are used for the synthesis of what? ቴፍሎን። ቴፍሎንን ለማምረት የተጠቀምንበት ግሬድ 12 ዩኒት 6 ማለት ነው። ፖሊመር ላይ የተጠየቀ ጥያቄ ነው። ኤ ፕሮፓይለን፣ ቢ አይሶፔሪን፣ ሲ ቴትራፍሎሮ ኢታይለን፣ ዲ ስታይረን ኤንድ ዋት ቤንዚን ነው የሚለን እና ወደ መልሳችስ ትገቡ ቴፍሎን ማለት ቴትራፍሎሮ ኢታይለን ነው ትርጉሙ። ስለዚህ ሞኖመሩ ቴትራፍሎሮ ኢታይለን ነው ማለት ነው። ሶ ዘ አንሰር ኢዝ ሲ ነው ማለት ነው። ፕሮፓይለን ፖሊፕሮፓይለን ለመስራት ነው። አይሶፔሪን እነዚህኞቹ ደግሞ ሌላ ስታይረን ለመስራት ነው የምንጠቀምበት። ስታይረን ኤንድ ቤንዚን ይሄም እንደዛው፣ ግን ስታይረን ኤንድ ቤንዚን ብዙ ጊዜ ፖሊስተርን ለመስራት የምንጠቀመው ማለት ነው እና መልሳችን ሲ ነው ማለት ነው። What is the significance of electron probability distribution? It tells us about what? A. Finding the electron in the orbit at a particular time. B. The uncertainty to assign fixed paths for electron. C. The probability of finding an electron is very far away from the nucleus. D. Finding the electron very close to the nucleus at all time. Probability of finding electron ማክሲመም የሚሆነው ኦርቢት ላይ ነው። ያ ደግሞ ኦሌስ ላይሆን ይችላል ማለት ነው። ስለዚህ ፓርቲኩላር ታይም ላይ ምክንያቱም እስካሁን ድረስ የኤሌክትሮን ኤግዛክት ሎኬሽን እና ኤግዛክት ስፒድ ወይንም ኤግዛክት ሙቭመንት የላትም። ስለዚህ ቤዝድ ኦን ዘ አንሰርቲኒቲ ፕሪንሲፕል ዘ ሞር ዩ ኖ ዘ ፖዚሽን ኦፍ ኤሌክትሮን ዘ ለስ ዩ ኖ ሞመንተም ኦር ቬሎሲቲ ነው የሚለን። ስለዚህ ኤሌክትሮን ቦታውን ባወቃችሁ ቁጥር እንቅስቃሴውን ልታውቁ አትችሉም ማለት ነው እና ፋይንዲንግ ኦፍ ኤሌክትሮን ማክሲመም የሚሆነው አት ኦርቢት ነው ማለት ነው እና መልሳችን ኤ ነው። ሌሎች አይሆኑ አንሰርቴን ቱ አሳይን ፊክስድ ፓዝ የሚለው የፊክስድ አይደለም። ያ ማለት ኤግዛክት አንሰርቴን ተብላችሁ ፊክስድ መባል የለበትም። the probability of finding an electron is very far away from the nucleus ይሄም ኤግዛክት አይደለም ማለት ነው። finding the electron very close to the nucleus እነሱ ሁለቱ በፍጹም የሚሆኑ አይደለም እና መልሳችን ኤ ነው ማለት ነው። question 27 which group in the periodic table contains the element with the valence electron of ns2 np1? A group 1 group 2 B group 1 C group 4 D group 3 ይሄ መደመር ብቻ ነው። the same ሼል ነው ያላቸው n የሚያሳየን አንድ አይነት ሼል ነው። ስለዚህ ቀጥታ መደመር ትችላላችሁ። 2 + 1 ሜን ግሩፕ ውስጥ ነው የሚገኙት እና መልሳችን 3 ነው ማለት ነው። ስለዚህ the answer is D. Question 28 which of the following is a correct Lewis structure for diazomethane? diazomethane correct Lewis structure የሆነው የትኛው ነው የሚለን ይሄ ጥያቄ። ስለዚህ መልሳችን Lewis structure ሰርተን ማረጋገጥ እንችላለን። CH2 ተሰጥቶናል። CH2 N2 ነው። ስለዚህ ካርበን ቫላንስ ኤሌክትሮን 4 ነው። ሃይድሮጅን ቫላንስ ኤሌክትሮን 1 ነው። ሁለት ሃይድሮጅን ስላለን ሁለት እናደርጋለን። ናይትሮጅን ሁለት ናይትሮጅን ያለን የአንዱ 5 ነው። በድምሩ 10 ነው። ቶታሊ 16 ኤሌክትሮን ይህን ሞለኪል ፎርም ለማድረግ ተጠቅመና ማለት ነው። ስለዚህ ስኬሌተኑን ፎርም ስታደርጉ ናይትሮጅን ዊዝ ናይትሮጅን እዚህ ላይ ካርበን ይኖራቸዋል። ሶ ሃይድሮጅን ኤንድ ሃይድሮጅን እንደዛ አታች ታደርጋላችሁ። ከ16 ኤሌክትሮን 4 ቦንድ ስለተጠቀምኩ 8 ኤሌክትሮን ተቀንሱና 8 ይቀራቸዋል። ስለዚህ ሃይ ኤሌክትሮን ኔጋቲቭ የሆኑት እነዚህን ኤሌክትሮኖችን በመጀመሪያ እነሱ ይወስዳሉ ማለት ነው። ኢኳሊ እነዚህ መውሰድ ይችላሉ ማለት ነው። 8 ይኖራቸው ሞር ኤሌክትሮን ኔጋቲቭ ስለሆነ ከካርበን በተሻለ ያሉት ኤሌክትሮኖች መጠቀም የሚችሉት ናይትሮጅን ናቸው ማለት ነው። ስለዚህ ይህንን ከካርበን ጋር ዳብል ቦንድ መፍጠር ይችላል። ይሄ ደግሞ ከናይትሮጅን ጋር እንደዚህ መፍጠር ይችላል ማለት ነው። ስለዚህ ታስቀምጡት ካርበን ሃይድሮጅን ዳብል ቦንድ ናይትሮጅን ሎን ፔር እንደገና ደግሞ እዚች ላይ ናይትሮጅን እዚህ ሎን ፔር ይኖራቸዋል። በዚህ አይነት መልክ ማየት ይቻላል ማለት ነው። አታች ማድረግ ትችላላችሁ። ስለዚህ ስትራክቸሩ ይሄን ይመስላል ማለት ነው። ሃይድሮጅን ካርበን ዳብል ቦንድ ናይትሮጅን ፕላስ አለ። ሁሉም ኦክቴትን ያሟሉ ናቸው ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ኤ ላይ ይሄን ይመስላል ነው የሚለን
ቶታሊ ትሪፕል ቦንድ እዚህ ላይ ፎርም አያደርጉም። የካርበን ነምበሩን እያንዳንዱ መመልከት እንችላለን። ምክንያቱም በዚህ አይነት ቦንዲንግ ፎርም አያደርጉም። ዳይዞኒየሙን በዚህ አይነት መልክ ፎርም አያደርጉልንም ማለት ነው። እዚህ ላይ እንደምታዩት ሁሉንም ዩኒት ስትራክቸሩ የተሻለ አማራጫችን ሲ ነው ማለት ነው። ዳብል ቦንድ አለ፣ ዛይ ፕላስ አለ፣ እቺኛይቱ ደግሞ ማይነስ ምልክት ያለችበት ማለት ነው። እና መልሳችን ሲ ነው ማለት ነው። ኩዌስችን 29 which of the following is a property of covalent compound? A. Covalent compound has high melting and boiling point. B. is non-volatile ናቸው ነው የሚለን። C. is crystallized solid at room temperature. D. is generally insoluble in water ነው የሚለን። ኮቫለንት ኮምፓውንድ has high melting and boiling point የሚለው ነገር በፍጹም አይሆንም። አዮኒክ ኮምፓውንዶች ናቸው የባህሪ ያላቸው። is non-volatile volatile ናቸው። ብዙ ሞሌኩላር ኮምፓውንድ ጋዝ ናቸው ወይም ኢዚሊ ቫፖራይዝ መሆን የሚችሉ ናቸው። ስለዚህ ይሄም አይሆንም ማለት ነው። ነን ቮላታይል የአዮኒክ ኮምፓውንድ ባህሪ ነው ማለት ነው። ሲ ኢት ኢዝ ክሪስታላይዝ ሶሊድ፣ ይሄም አይሆንም። ዲ ጀነራሊ ኢንሶሉብል ኢን ዋተር ነው የምንለው። ምክንያቱም ብዙ ኮቫለንትሊ ቦንድድ ኮምፓውንዶች ምንድናቸው? ነን ፖላር ናቸው እና በወተር ዲዞልቭ የመሆን አቅም የላቸው። ግሬድ 9 ዩኒት 3 ፕሮፐርቲስ ኦፍ ኮቫለንት ኮምፓውንድ የሚለው ነገር ተመልከቱና መልሳችሁ ዲ ይሆናል ማለት ነው። ኩዌስችን 30 which of the following is a covalent molecule? A. sodium chloride. B. carbonate ion. C. phosphorus pentachloride. D. ammonium ion። መልሳችን ሲ ነው። ምክንያቱም ሶዲየም ክሎራይድ አዮኒክ ነው፣ ካርቦኔት አዮኒክ አዮን ነው ሲጀመር is not molecule አዮን ናቸው። እነዚህ ፖሊአቶሚክ አዮን ናቸው። ዲም እንደዛው። ሶ መልሳችን ሲ ይሆናል ማለት ነው። ኩዌስችን 31 which of the following carboxylic acid is solid substance at room temperature? ሶሊድ የሆነው ሰብስታንስ ካርበን ነምበር በጨመረ ቁጥር ሰብስታንሱ ሶሊድ የሆነ ይመጣ ማለት ነው። ኤ ኦክታኖይክ አሲድ ሊኩዊድ ነው። ቢ ዴካኖይክ አሲድ ይሄኛው ሶሊድ ስቴት ያላቸው ኮምፕሊትሊ ሶሊድ አይሆኑም። ሲ ናኖኒክ አሲድ፣ ዲ ሄፕታኖይክ አሲድ እና ይሄኛው ዋክስ የሚባለው ይሄኛው ቫዝሊን አይነት ባህሪ ያለው ቢ ነው ማለት ነው። እና መልሳችን ዴካኖይክ አሲድ ነው ማለት ነው። ኩዌስችን 32 what is the IUPAC name of an ester having the molecular formula? IUPAC name ነው የተባልነው። ኤ ሚታይል ቡታይሬት፣ ሲ ቢ ኢታይል ቡታኖይት፣ ሲ ፔንታይል ቡታይሬት፣ ዲ ኢታይል ቡታይሬት። መልሳችን ቢ ነው። ምክንያቱም IUPAC name of ester የኢስተርን IUPAC name ለመስራት ሲፈልጉ ኤቲኢ ኮመን ኔሞች ናቸው። ቡታይሬት ኮመን ኔም ነው። እዚህ ላይም ሲ እና ዲ ኤ ሁሉም ናቸው ኮመን ኔሞች ናቸው። ቢ ላይ ግን ቡታኖይት IUPAC ኔም ነው። ኦኤቲኢ አዝ ኤንድ ላይ ያለው እነዚህኞቹ ቡታይሬት ኮመን ኔም ናቸው ሁሉም ያሉት። ይሄን ዝም ብላችሁ በማየት ብቻ ኦድ የሆነውም ብትመርጡ ቢ ይሆናል ማለት ነው። እና መልሱ ቢ ነው ማለት ነው። ኩዌስችን 33 what is the formula of pentanoic acid? CH3 ይሄ ፔንታኖይክ አሲድ 4-5 ይቻላል። ፔንታኖይክ አሲድ መሆን ይችላል። ቢ ይሄ በተመሳሳይ CH የሚባል የለም አይሆንም። ይሄ 7 ነው የሚኖረው አይሆንም ማለት ነው። ይሄኛውም 4 ነው የሚኖረው አይሆንም ማለት ነው። ዛን ሰሪስ ኤ። ኩዌስችን 34 what is the rate of dissolution? It is A. a speed at which solid substrate goes into solution. B. the rate at which a solid turns to liquid. C. the speed at which solid sublimate is sublimation የሚያካሄድበት ለማለት ነው። D. the rate at which solid dissociated። እና መልሳችን rate of dissolution ማለት the speed at which solid substrate ወይም solid substance goes into solution እና መልሳችን ኤ ሆና ማለት ነው። ኩዌስችን 35 which one of the following is correctly stated equilibrium process regarding solubility? as equilibrium ስታስቡት ግሬድ 12 ላይ ሶሉሽን ዩኒት 1 የመጣ ነው። ኤ saturated solution is a solution in which more of the solid can be dissolved. B unsaturated solution is a solution that is in equilibrium with respect to a given dissolved substance. C
supersaturated solution is more stable than saturated solution. D. Supersaturated solution is a solution that contains more than the equilibrium amount of dissolved solid. ስለዚህ ከነዚህ ምርጫ መካከል ኮሬክት የሆነው ምረጡ ይላል። saturated solution is a solution in which more of the solid can be dissolved። ይሄ unsaturated ነው። ምክንያቱም saturated solution ለመባል ማክሲመም አማውንት ኦፍ ሶሊድ በሶልቨንቱ ዲዞልቭ የሚሆንበት ኢኩሊብሪየም ፖይንት ነው ሳቹሬትድ ማለት። ቢ ደግሞ አንሳቹሬትድ ሶሉሽን ኢዝ ሶሉሽን ዛት ኢዝ ኢን ኢኩሊብሪየም ዊዝ ሪስፔክት ቱ ጊቨን አንሳቹሬትድ ስለሆነ ኢኩሊብሪየም ፖይንት አይደለም ማለት ነው። ሲ ሱፐር ሳቹሬትድ ሶሉሽን ኢዝ ሞር ስቴብል ዛን ሱፐር ሳቹሬትድ ሶሉሽን ስቴብል አይደለም። ዲ ሱፐር ሳቹሬትድ ሶሉሽን ኢዝ ሶሉሽን ዛት ኮንቴንስ ሞር ዛን ዘ ኢኩሊብሪየም አማውንት ኦፍ ዲዞልቭድ የሚለን ዘ አንሰር ኢዝ ዲ ማለት ነው። ዲ መልስ ይሆናል ማለት ነው። Question 36. Which of the following assumption of the kinetic molecular theory of gas explain the high compressibility of gas? A. There is no force attraction between gas molecule. B. The actual volume of gas molecule is negligible. C. Different particles have different speed. D. Particles are always in random motion. ስለዚህ መልሳችን የሚሆነው ማለት ነው ከነዚህ ጥያቄዎች መካከል ጋዝ ሃይ ኮምፕሬሲቢሊቲ ኤቢሊቲ ያላቸው ወይም አቅም አላቸው የሆነበት ምክንያት ለምንድነው ነው? እንግዲህ ኮምፕሬሲቢሊቲ አንደኛው ፊዚካል ፕሮፐርቲ ነው ማለት ነው። ፊዚካል ፕሮፐርቲን ደግሞ ከሚወስኑ ነገሮች መካከል ኢንተር ፓርቲክል ፎርስ ነው። ስለዚህ መልሳችሁ ኤ ነው ማለት ነው። there is no force of attraction between gas molecule። ስለዚህ በጋዝ ሞለኪል መካከል ኖ ፎርስ አትራክሽን ፎርስ ስለማይኖር በቀላሉ ኮምፕረስ ማድረግ እንችላለን ማለት ነው። እና ይሄ ከግሬድ 9 ዩኒት 5 የተጠየቀ ነው ማለት ነው። so the answer is A ማለት ነው። question 37 consider the bottle containing water vapor and air in the equilibrium. if the temperature decrease slightly temperature ብንቀንሰው the amount of water vapor will be A will increase and the vapor pressure will decrease. B vapor pressure and water vapor will increase. C water vapor and vapor pressure will decrease. D water vapor will decrease and the vapor pressure will increase ነው የሚለን እና መልሳችን የሚሆነው ሲ ነው። water vapor and vapor pressure will decrease temperature decrease ስታደርጉ vapor pressure ቀጥታ ይቀንሳል ማለት ነው። የወተሩን ይቀንሳል vapor pressure of water እና የራሱ vapor pressure ማለት ነው። water vapor እና vapor pressure of water እና እንዲሁም እዚህ ላይ የምትወስዱት ሲ ነው መልሳችሁ ማለት ነው። ምክንያቱ ለምንድን ነው? ቴምፕሬቸር ሲቀንስ vapor pressure ኦፍ ዋተር ይቀንሳል ራሱ vapor pressure ዲክሪዝ ያደርጋል ማለት ነው። ሞር ኮንደንስ ያደርጋል ከፍተኛ ፕሬሸር ነው ሊኖረን የሚችለው ቴምፕሬቸር ሲቀንሱ so the answer is C ማለት ነው። question 38 why do water droplet collect on the outside of a glass of water on a hot day? A እዚህ ላይ why do water droplet collect on the outside of a glass of water on a hot day? A water from the glass start to vaporize. B there is a heat exchange between the water in the glass and what the surrounding. C there will be sublimation of water vapor on the outside of a glass. D there will be condensation of water vapor on the glass. እና ኮንደንሴሽን ቴምፕሬቸር መቀነስ አለበት። ሰብሊሜሽን ደግሞ ግዴታ ከሶሊድ ወደ ጋዝ ነው የሚቀየረው። ሲና ዲ አይሆንም። there is heat exchange between the water in the glass and the surrounding. water vapor ይሄኛው ኤ ላይ water from the glass start to vaporize ነው የሚለን እዚህ ላይ ሂት ኤክስቼንጂንግ ሲኖር ነው። ቴርሞዳይናሚክስ አክቲቪቲ ነኛው የሂት ኤክስቼንጂንግ በግላሱና በሰራውንዲንግ ስለሚኖር
ይሄኛው ግን ወተር ቫፖራይዝ ስለሆነ አይደለም ከውጭ በኩል ግዴታ ድሮፕሌት ሊኖር የሚችለው ማለት ነው እና መልሱ ቢ ነው ማለት ነው። ሶ ዜር ኢዝ ሂት ኤክስቼንጅ ቢትዊን ዘ ወተር ኢን ዘ ግላስ ኤንድ ዘ ሰራውንዲንግ ማለት ነው እና ዘ አንሰር ኢዝ ቢ ማለት ነው። Question 39. What are hydrocarbon? Compound that contains A. Hydrogen and carbon only. B. Hydrogen and carbon with no benzene ring. C. Benzene and its derivative only. B. Benzene ring only. እና መልሳችን ሃይድሮካርበን ብለን የምንጠራቸው a compound contains hydrogen, hydro and carbon። ስለዚህ ሃይድሮጅን and ካርበን የያዘ ሃይድሮካርበን ይባላል ማለት ነው። የመጨረሻው ጥያቄ ለዚህ ክፍል ማለት ነው። which of the following statement is regarding the boiling points of alkane? boiling points of alkane ማለት ነው። A. surface area is the only factor that determines the boiling points of alkane. B. boiling point increase with stronger van der Waals force of alkane. C. boiling points of cycloalkane is higher than that of linear. D. boiling points of straight chain alkane is greater than that of branched chain alkane. ስትሬት ቼኖቹ ከብራንች ቼኖቹ የተሻለ ቦይሊንግ ፖይንት አላቸው ብለን እና ወደ መልሳችን ሲገቡ ዘ አንሰር ኢዝ ዲ ነው። ብዙ ጊዜ ስትሬት ቼን ብራንችድ ካላቸው የተሻለ ቦይሊንግ ፖይንት አላቸው ማለት ነው። ስለዚህ አንሰር ኢዝ ዲ ማለት ነው። ለዛሬ እዚህ ላይ ይበቃናል። ቸር ሰንብቱ። ቀጣይ ፓርት 3 ይዤላችሁ ቀርባለሁ።